ማዘር ብትመጣ መቼ ምን እንደሚፈጠር ታቃለ? ራቃለው እጂ ራቃለው ረረረረረ ስለ እናትሽማ እንኳን እኔ አይደለሁም የሰፈር ሰው እንዳለ ነው የሚያቀው። ቆይ ግን እኔ ምልሽ ምን በልጅነታቸው ቦክሰኛ ምናምን ነበር? ስነ ስርዓት ምንም ቢሆን እኮ እናቴ ናት። አይ ምን አልባት ወጣት ይያሉ መታቂያቸው ከሆነ ብዬ እኮ ነው። ውስጥ እኮ አለች። አይ ለሱ እንኳን አታስቢ ጠበቀው በተጠንቀቀሟል። አናውሚ ብራኑ መለስ ይባላል። ሐዋሳ ላይ ማንንም የሚያውቀኝ የዋህና ጥሩ ዱርዬ ሌባ ነኝ። ከዚህ ጥርሴን ከነቀልኩበት ሙያ በቅርቡ የሥራ መልቀቂያ አስገባለሁ ብያለሁ። እንግዲህ ፈጠን ፈጠነ ቶሎ ቶሎ ናውም ደምለ ይባላል። አሪፍ ጓደኛዬ ነው። እሱም በኔ መልማይነት በግድ ሌባ ሆኗል። ወደ ከተማችን ከመጣ ቅርብ ጊዜ ሆኖታል። የእንጀራ አባቱን ሊጠይቅ መጣ። እንጀራ ከፈትኩለትና እዚሁ ቀረ። የጎጃም ሰው ነው። የእንጀራ አባቱን ቤትና ዋሽንቱን በፍቅርና በስስት ይወዳቸዋል። በቤቱና በዋሽንቱ አይምጡበት። ችግር የለው። እሺ ሆስፒታል ምን ልታረክክ? ድርቀት ነው አላሉኝ? ድርቀት? የምን ድርቀት? የከንፈር ድርቀት። ከዛ ተውትን የመድኃኒቱን አቋለው ብዬ ስከም ኮዳንች መጣ። አሁን እዚህ ጋር መድኃኒቱን ትሰጭኛለሽ? ና ወይ አረ ምን ይሻላል? እንደው ምን ይሻላል? ሁለተኛ ይደገም። ለደግሙ ማስባችሁ ነበር እንዴ? እግዚአብሔር እንደው የሥራችሁን ይስጣችሁ። አሜን። ያሰባችሁት ቦታ አትድረሱ። አሜን። አጭር ያስቀራችሁ። አሜን። ከፍ በሉ ከፍ ያርጋችሁ። አሜን። ተባረኩ ብሩኩን። አሜን። ውለዱ ክበዱ። አሜን። እንዲያው ልጆቼ እንደዚህ ጥሩ ልጆች መሆናችሁን ለሌሎችም ማሳየት አለባችሁ። ያው ጋሺ እኛም እንግዲህ ባለው ሁኔታ አጠቃላይ ደስተኛ ነን። ያው በሁሉም ነገር እስካሁን ላጠፋነው ነገር የእውነት በጣም ይቅርታ። እሺ እሺ ጋሺ እሺ ውረድ እንጂ አንተ። ወይ ሼባው 5 ሳንቲም ሳይሰጠን ይሄዳል። ወንድ ነው ግን እሺ እንዴ? ወይ ያ ሁሉ ምርቃትስ? ያ ሁሉ ምርቃት ያ ሁሉ አስጠግሮኝ። ለነገሩ እኔ የጄን አግኝቻለሁ። ይብላ ይላንቺ ይሄው ለሻ ጋሺ ይሰብ። ባሉ ምንድነው መሰረው? ሁሌ ምን ሰረው? ምን አትከፈልም? እሪውዲያ አሁን ሳይር ቋንጣ ይመለስላችሁ። እረበከ አልፈልግም ነው አይደለ? በጣም አመሰግናለሁ። ና ምን እንትን ትላለህ? አሁንማ ሄዱ። አይ ብርሃን ነፍስህ ግን አይማል።